ጦርነቱ አሁን ወደ ከፋ ደረጃ ተሸጋግሯል። የዋጋ ግሽበት በከፍተኛ ፍጥነት እየጨመረ የበለጸጉት ሀገራት ሳይቀር በኑሮ ውድነት ውጥረት ውስጥ በገቡበት ሁኔታ የሩሲያ አዲስ የተጠናከረ ጥቃት ለዩክሬን የከበደ ሆኗል። ተንታኞች እንደሚሉት ሩሲያን ከክራይሚያ የሚያገናኘው ብቸኛው ድልድይ መመታቱን ተከትሎ ከሩሲያ የተለኮሰው የበቀል እሳት የዩክሬን ከተሞችን እያነደደ ይገኛል ይላሉ የተለያዩ ዘገባዎች። ዋና ከተማ ኪቭን ጨምሮ የተለያዩ የዩክሬን ከተሞች ከአትላንት በስቲያ ጀምሮ የሩሲያን የሚሳኤል ጥቃት እያስተናገዱ ናቸው። የከተሞቹ ነዋሪ ወዳገኘበት እግሬ አውጪኝ ሲል ሞስኮ ከመድረገጽ ልታጠፋን ነው የሚል የድረሱልን ጥሪ እያሰሙ ካሉት የዩክሬኑ ፕሬዝዳንት ጀምሮ ምዕራባውያን የሩሲያን አዲስ ዘመቻ ማውገዛቸውን ቀጥለዋል። ከመንግስታቱ ድርጅት እስከ አውሮፓ ህብረትና ኔቶ ድረስ አሜሪካ፣ ካናዳና ፈረንሳይን ጨምሮ የሩሲያን የሚሳኤል ድብደባ ያረመኔዎች ድርጊት ሲሉ በጽኑ አውግዘዋል። የአሜሪካው ፕሬዝዳንት ጆ ባይደን ጥቃቱን በማውገዝ ለዩክሬን ያየር መቃወሚያ ለመስጠት ቃል ገብተዋል። ይሄ የአሜሪካ የጦር መሳሪያ ድጋፍ ደግሞ የሞስኮ ባለስልጣናትን ትዕግስት የተፈታተነ መስሏል። ዋሽንግተንና አጋሮቿም ለዩክሬን የሚሰጡትን ድጋፍ ካላቆሙ ከምዕራባውያን ጋር ግልጽ ወደሆነ ጦርነት እንገባለን ስትል ሩሲያ አስጠንቅቃለች። የምዕራባውያን ወታደራዊ ድጋፍ የዩክሬንን ወታደሮች በኔቶ ሀገሮች ማሰልጠንና ሌሎችንም ጨምሮ ለኪቭ የሚዘረጋ እጅ አሁን መቆም አለበት ብለዋል አንድ ከፍተኛም የሩሲያ ባለስልጣን ትላንት በሰጡት መግለጫ። በእርግጥ አሉ እኚሁ ባለስልጣን ሩሲያ ከአሜሪካና ኔቶ ጋር ቀጥታ ግጭት ውስጥ የመግባት ፍላጎት አልነበራትም። አሁን ግን ወደዚያው እየገፉን ነው። የመጨረሻው አማራጭ ምን ሊሆን እንደሚችል ደግሞ ለዋሽንግተን ባለስልጣናት ይጠፋቸዋል ብዬ አላምንም ብለዋል ባለስልጣኑ። ይሄ አባባላቸው ምናልባትም ሩሲያም እየተባባሰ በመጣው ጦርነት ኒኩሌር ልትጠቀም ትችላለች የሚለውን ግምት እንዲጠናከር አድርጓል የሚሉ በርካታ ወገኖች ናቸው። ሩሲያም በዩክሬን አዲስ የጀመረችውን የረጅም ርቀት ያየር ጥቃት አጠናክራ እንደምትቀጥል አሳውቃለች። ሰኞ በጀመረችው የሚሳኤል ድብደባ በርካታ የዩክሬን ከተሞች ክፉኛ መጎዳታቸው ሲነገር፣ አብዛኞቹ አካባቢዎች የኤሌክትሪክ አገልግሎት ተቋርጦባቸዋል ነው የሚባለው። የሩሲያ መከላከያ ሚኒስቴር ያየር ድብደባው በተለይ በዩክሬን የኃይልና ወታደራዊ ተቋማት ላይ ተጠናክሮ እንደሚቀጥል አስታውቋል። የመንግስታቱ ድርጅትም አዲሱ የሞስኮ ዘመቻ ተጨማሪ የሰላማዊ ሰዎችን መፈናቀል እንዳያስከትል ስጋቱን ገልጿል። የዩክሬን ጦርነት ከተጀመረ ከየካቲት አንስቶ 13 ሚሊዮን የሚጠጋ ህዝብ ለስደት መዳረጉን የሚገልጸው ድርጅቱ በየቀኑ ነፍሱን ለማትረፍ የሚሸሸው ዩክሬናዊ ቁጥር እየጨመረ መምጣቱን አመልክቷል። ይህ ሁሉ ሆኖ ሞስኮ ሁሌም ቢሆን ለሰላም ንግግር በሯ ክፍት ነው ይላሉ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሞስኮ ውስጥ በሰጡት ቃለ ምልልስ። ሩሲያም ከምዕራባውያኑ ጋር ንግግር ለመጀመር ዝግጁ ብትሆንም እስካሁን ግን የቀረበላት ይህ ነው የሚባል ተጨባጭ የሰላም ሐሳብ የለም። ጦርነቱን ለማቆም ከአሜሪካም ሆነ ከራሷ ከዩክሬን አሊያም ከሌሎች ምዕራባውያን ጋር ግልጽ ውይይት ለማድረግ ዝግጁ ነን። ተጨባጭ የድርድር አጀንዳ ማቅረብ ከቻሉ የአሜሪካ ባለስልጣናት ዋሽንግተን ለንግግር በሯ ክፍት እንደሆነና ሞስኮ እንቢታን እንደመረጠች አድርገው የሚሰጡት መግለጫ ፍጹም ሐሰት ነው ብለዋል ውጭ ጉዳይ ሚኒስትሩ። ከልባቸው መቻለቀሱና አይነት ምላሽ ነው የሰጡት። አክለውም በመጭወር በሚካሄደው የቡድን 20 አባል ሀገራት ጉባኤ ፕሬዝዳንት ቭላድሚር ፑቲንና የአሜሪካው አቻቸው ጆ ባይደን ቢገናኙ ሞስኮ ቅሬታ የላትም ባይናቸው ላቭሮቭ። ሁሌም ቢሆን ተገናኝቶ መነጋገርን ውድቅ አድርገን አናውቅም። ተጨባጭ ሆነ የመነጋገሪያ አጀንዳ ይቅረብ፣ ተቀምጠን ለመወያየት ዝግጁ ነን ብለዋል ውጭ ጉዳይ ሚኒስትሩ። አያይዘውም በሞስኮና በምዕራባውያን መካከል የሚካሄደውን የሰላም ንግግር አስተናጋጅ ብትሆን ብለው የመረጧት ደግሞ ቱርክ ነው ይላል የሮይተርስ ዘገባ። ይሄ የውጭ ጉዳይ ሚኒስትሩ አባባል ቱርክ ሁለቱ ተፋላሚ ሀገሮች አስቸኳይ ተኩስ አቁም እንዲያደርጉ ካቀረበችው ጥሪ ጋር ተገጣጥሟል። የሀገሪቱ ውጭ ጉዳይ ሚኒስትር ለአንድ የአንካራ ቴሌቪዥን በሰጡት ቃለ ምልልስ
በሁለቱ አገሮች መካከል አስቸኳይ ተኩስ አቁም መደረስ አለበት ብለዋል። ከዚያ ወደ ሰላም ንግግር ለመሸጋገር አመቺ ሁኔታ ይፈጠራል። ዛሬ በካዛኪስታን በሚካሄደው ቀጠናዊ ጉባኤ ላይ የቱርኩ ፕሬዝዳንት ራሲብ ጣይብ ኤርዶዋን ከፑቲን ጋር ሲገናኙ የሰላም ንግግሩን በተመለከተ ሐሳብ እንደሚለዋወጡ ይጠበቃል። ተዳፍኖ የነበረው የሰላም አማራጭ ምናልባትም አቧራውን አራክፎ ሊነሳ ይሆን የሚል ተስፋ በብዙዎች ዘንድ አሳድሯል።